የ50 ፎቅ ህንፃ እንስራ ብዬ ጥያቄ ሳቀርብ በወቅቱ የነበሩት ከንቲባ እስከ ዛሬም ፊቴ ይመጣሉ፣ ከወንበር እንዴት እንደዘለሉ። ጨርሼ ራሴ እመርቃለሁ፣ የ48ኛውም ላይ ሆኜ ኢንተርቪው እሰጣለሁ ብዬ አላሰብኩኝ። ይሄን ህንፃ እንድንሰራ አይፈልግም ነበር። ተክለ ሃይማኖት ላይ በጣም አስቸጋሪ ከኪሳችን ያችኑ ይዘኔ እናትን ሊወስዱ ደግሞ ሌቦች አሉ። ኦልሞስት 16 ሰዓት ፕላስ ነው የምሰራው ኦል ዘ ዴይ። ምናልባት ለእኔ ትልቁ ዲሲዥን በሰባት ዓመት ከሰባት ወሬ ለኢትዮጵያ ንግድ ባንክ ፕሬዚደንት ለመሆን ኃላፊነት መቀበሌ ነው። ለመጀመሪያ ጊዜ ነው ባይዘ ከ40 ዓመት በታች ኃላፊነት አይሰጥም ነበር ከዛ በፊት። አክቹዋሊ የምወደው ኳስ ነው። እኔ ኳስ ነው የምጫወተው። አንድ ለአንድ 9 ልጆች ነበር የመጀመሪያ ደብዳቤ የተሰጠን። ከዛ አንድ ቁጥር ነው ለእኔ የተሰጠው ደብዳቤ። ባንኩን ውስጡንም በደንብ አላውቅም። እዛ ዩኒቨርሲቲ 6 ኪሎ ሆነን እንዲሁ ወክ ስናደርግ ወደ ፒያሳ አንድ ግሪክ ቸርች አጠገብ ያለች ቅርንጫፍ እንዲሁ ከውጭ ሰዓት ደህና ትመስላለች። በኋላ ሳውቅ ካሉት ቅርንጫፎች አነስ ያለ ቅርንጫፍ ነው። ግን አይ በቃ እዛ አድርጉ እንዴት ነው እዛ የመረጥከው ሲሉኝ ነበር። አቤ እንግዲህ አሁን የምንገኘው 48ኛ ፎቅ ላይ ነው፣ አዲሱ ህንፃ ላይ። በጣም ያምራል። በእንግዲህ የካቲት 6 2014 ዓ.ም እሁድ ዕለት ነው የተመረቀው። ምንድን ነው እዚህ ባንክ ላይ ሆነው ኢንተርቪው ሲሰጡ እንግዲህ ለብቻ የመጀመሪያ ይመስለኛል እና ምን ተሰማዎት? ስሜቱ ለመግለጽ ይከብዳል። ይሄ የሀገራችን ትልቁ ከፍታ ነው። በዚህ ሌቭል ምናልባት ተራራ ላይ ካልወጣም በስተቀር በሰው ልጅ ስራ ቁመቱ እንዲህ ከፍ ያለ ቦታ የለንም። ይሄ በራሱ ትልቅ ስሜት ይሰጣል፣ ያውም በከተማዋ ዋና ከተማ ላይ። ይሄ 53ኛ ወለል ነው ለህንፃው። ከምድር በላይ ነው 48፣ ግራውንዱም ሳይቆጠር ማለት ነው። ከምድር በላይ ራሱ 49 ነው ያለው። የባንካችንም ለዚህ ምርቃት ሞቶ ወደ አዲስ ከፍታ ይላል። አዲስ ከፍታ ላይ መሆን በጣም ነው የሚያስደስተው። እኔ ሳልሆን ባንካችን ደግሞ ከሁሉም በላይ ከፍ ብሎ እንዲመታየቱ የኢትዮጵያ ንግድ ባንክ የሀገር ሀብት እንደመሆኑ ጠቅላይ ሚኒስትሩ እንዳሉት የኢትዮጵያ ፋይናንሽል ሴክተር ዋርካ ነው ብለው ገልጸውታል። ይሄ የሀገር ዋርካ ከሁሉም ከፍ ብሎ መታየቱ ከፍታው ደግሞ የአጭር ጊዜ ሳይሆን ለ80 ዓመት የዘለቀ ለምዕተ ዓመቱ ትንሽ ነው የቀረና ሴንቸሪ የሚቆዩ ድርጅቶች ብዙ አይደለም ያሉን በአፍሪካ ሀገሮች ለዚህ ዓመት በበላይ የቆየ ድርጅት ነው እና ይሄ ድርጅት ያንን አስቀጥሎ የላቀ ነገር ለሀገራችን የሚያሳይ የሆነበት በሀገራችን በኪነ ህንፃም ብዙ ጊዜ በየክፍለ ሀገር የተለያዩ ቦታዎች በጣም ትንሽ ከተሞች የጭቃ ቤት እንጂ ሌላ በማይታወቅባቸው ከተሞች ጥሩ ጥሩ ህንፃዎችን በመገንባት የውስጥ ዲዛይናቸውንም ቆንጆ በማድረግ ከተሞች መስራት ያለባቸውን ህንፃ የሚያመላክት መንገድ የሚያሳይ ነው የነበረው የኢትዮጵያ ንግድ ባንክ። ያንኑ አስቀጥሎ በዋና ከተማው የተሻለ ነገር መስራት ይቻላል የሚለውን መልእክት ያስተላለፈበት ለሀገራችን መልካም አርአያነቱን የቀጠለበት ከመሆኑ አንጻር ደስታው እጅግ እጥፍ ድርብ ነው እና ምናልባት አማርኛው ሳይቸግረኝ አይቀርም በአግባቡ ለመግለጽ። ስሜቴ ግን ከፍ ያለ ነው። አቶ አቤ በጣም ደስ ይላል። እንግዲህ የኢትዮጵያ ንግድ ባንክ ህንፃዎችን ስናያቸው ለየት ለየት ይላሉ። ያኛውንም ስናየው ዋን ህንፃ ወርቃማ ህንፃ ስናየው በጣም የሚያምር ነው፣ ግን ትንሽዬም ቢሆን እንደዛው የሚያምር ነው። እንደገና የእርሶ ቢሮ ያለበት ራሱም ክብ ነው፣ ያምራል። ይሄኛውም በክብ ቅርጽ አይነት ነው የተሰራው ነው። ክብ ነገር ትወዳላችሁ ማለት ነው። አንድ ነገር ከጀመርሽ ያው ምልክት ነው። የኮንሲስተንሲ ይኖራል፣ መቀራረብ ይኖርበታል። ባይዘ ክብ የእኩልነት ምልክት ነው። በራሱ ሰርክል አያዳላም። ተፈጥሮ ወደ ሰርክል ለማድላት ሙከራ የሚደረገው እኩልነትን ለሁሉም ፌር ኢኩዊቲን የመስጠት ፍላጎት አለ ውስጡ እና ይሄ ይመስለኛል ፋውንዴሽኑ ኦፍኮርስ ለኦፊስ ሁኔታ አንዳንድ የማይመች ኮስት ያለው ነገር አለው። እንደ ስኩዌር ሬክታንግል ለቢሮ አቀማመጥ ምቹ አይደለም። ኢኮኖሚካል ኤፊሽንት ላይሆን ይችላል። ነገር ግን ከኢኩቲ አንጻር ኮንሴፕቹዋሊ ኢኩቲን የሚያመጣ እኩልነትን የሚያመጣ ተደርጎ ስለሚታሰብ ነው ብዙ ጊዜ የሚመረጠው። ይሄ ህንፃ ሁለቱን ያቀላቀለ ነው። ክብ አይደለም ሲታይ ይመስላል እንጂ ዲያመንድ ነው። ዲያመንዱን በ6 ገጽ አይነት ለመግለጽ የተሞከረ ነው።
ስትሬት ሼፖች አሉት። ኦቨርኦል ግን ፊዚካል እንትኑ ሲታይ ያን የክብን የኢኩዊቲን መልሶ ያመጣል። የቢሮ አጠቃቀም ኢኮኖሚ እንዳይበላሽ ስትሬት ላይኖች አልቲሜትሊ ተገጣጥመው ነው ክብ ወደ መምሰል የሄዱትና የኢኮኖሚውንም ነገር ለማምጣት ክብ የሚያሳጣንን ነገር ለመቀነስ ተሞክሮ፣ ነገር ግን መልሶ ዞሮ ያን የኢኩዊቲ መንፈስ ለማምጣት ሙከራ የተደረገበት ነው እና አንዴ ደግሞ መጀመሪያ ከተጀመረ ኮንሲስተንሲ ተከታታይነት ተመሳሳይነት መኖር ያለበት አይደንቲቲም ነው። አንድ ምልክት ከተመረጠ የዛ ድርጅት መለያ ነው እና ይሄ ነው። ምናልባት ወርቃማው ህንፃ ዛሬ ነው ትንሽ የሆነው። መጀመሪያ ሲሰራ በ60ዎቹ የከተማችን ትልቁ ህንፃ ነው። በውስጥ ጥበቡ አሁንም ትልቁ ነው። ስቲል አሁን እሱን የበለጠ የለም። በጣም ብዙ ነገሮች ውስጡ አሉት። ያኔም ተሰርቶ ሲመረቅ በዓለም ጋዜጦች ላይ ወጥቷል። ያኔ ከአራት ቶፕ ቤስት ዲዛይንስ ውስጥ ተብሎ ኢንተርናሽናል መጋዚንስ ላይ ወጥቷል። በ60ዎቹ በሚመረቅበት ጊዜ በጣም ምርጥ ነበረ። አሰራሩም ጥራቱም በውስጥ ያለው ኮንተንቱም በወቅቱ በጣም እጅግ ዘመናዊ ህንፃ ነው የነበረው እና በየጊዜው ዘመናዊነትን ያሳየ ነው። ነጩ ክቡ ህንፃ ባንኩ በደንብ አስቦበት አልሞበት የጀመረው ህንፃ አይደለም። የባንኩን ፕሮግረስ ያላሳየ በመሀል መጠነኛ ሪግረስ ኦር ባለበት የመቆም ነገር ያሳየ ነው። ከዛ ከወርቃማው ህንፃ መሻል ነበረበት፣ ነገር ግን ከዛ ያነሰ ነው። ለምን? በኢትዮጵያ ንግድ ባንክ በራሱ ፕላን የተጀመረ አይደለም፣ ሌላ አካል ጀምሮት ወስዶ የጨረሰው ነው ያ ህንፃ እንጂ የኢትዮጵያ ንግድ ባንክ ኢኒሻል ዲዛይን አይደለም። ከተጀመረ በኋላ ተቀብሎ ነው የጨረሰው። የውጭ ባንኮች ተዘግተው ፈርሰው የሄዱ ባንኮች የጀመሩት የነበረ ባንክ ነው ያ ቢልዲንግ ነው እና በዛ ምክንያት ነው እንጂ ከዚህ ቢያንስ በዚህና በወርቃማው መካከል ነበር መሆን የነበረበት እንደ አቅጣጫውን ፕሮግረሱን ለማሳየት። ያም የሆነው ኮንሴፕቹዋሊ የኢትዮጵያ ንግድ ባንክ ማኔጅመንት ዲዛይን ያደረገው አይደለም። በዛ ምክንያት ሂስቶሪካሊ ግን ወርሶ አስጨርሶ በቢሮነት የተጠቀመው በመሆኑ ነው። ትንሽ መጠነኛ ማነስ አለ። እሱም ቢሆን በጣም ቆንጆ ነው። በወቅቱ በዛ ዘመን ሲሰሩ ከነበሩ ህንፃዎች ጋር የሚመሳሰል ነው። አንድ ኬንያ ውስጥ ካለ ሂልተን ሆቴል ጋር ይመሳሰላል ይባላል። የሆነ ሰርቴን ኮኔክሽንስ አሉት ከሆነ ከሌላ ሀገር። ግን በወቅቱ እሱም ያምር ነበር፣ ትልቅ ህንፃ ነበር። እኛ ስንቀጠር በጣም ትልቁ ህንፃ ብለን ነበር እዛ ምን ሄደው። ግን ሪሌቲቭ ነው። ዛሬ አሁን እዚህ ላይ ስንቆም በቅርቡ የተሰሩ የግል ባንኮችም መሬት ላይ ስንሆን ትልቅ የሚመስሉ ህንፃዎች ከዚህ ላይ ቁልቁል እናያቸዋለን፣ እንዴት እንደሆኑ። ልክ ሪሌቲቭ ነው። ከፍ ያለ ሲመጣ ሌላው ትንሽ ይሆናል፣ ግን በውስጣቸው በራሳቸው ትልቅ ነበሩ። በምስራቅ አፍሪካ የመጀመሪያው በእንደ አፍሪካ ደግሞ ሶስተኛው የሚል ነገር ተነግሯል። እና ትንሽ ፈጣን ይመስለኛል ካሉት እና እሱን የሚበልጥ ለመሰራት ትንሽ ጊዜ የሚፈልግ ይመስለኛል። ወደፊት እንግዲህ የምናየው ይሆናል። የሚገርመው በተቀጠሩበት መስሪያ ቤት ልጅ ሆነው ያኔ ከዩኒቨርሲቲ ሳይሆን ገና ተማሪ እያሉ ተቀጥረው አሁን በዚህ ትልቅ ህንፃ ላይ ሆነው አመራር ሲሆኑ፣ እስቲ ትንሽ ያለውን ጊዜ አሳዩ። ያኔ የተቀጠሩበትን ጊዜ አስታውሱ። የሚገርም ነው እንግዲህ በ1998 በፈረንጆች አቆጣጠር ጁላይ 1 ነው ኢትዮጵያ ንግድ ባንክ ስራ የጀመርኩት። እኔ እስከ ዛሬዋ ድረስ የትም ቦታ ለስራ ማመልከቻ አስገብቼ አላቅም። የኢትዮጵያ ንግድ ባንክ ዩኒቨርሲቲ መጥቶ ነው የመዘገበን፣ ኢንተርቪው አድርጎ ወሰደን። ገና ሳልመረቅ ነበረ የቅጥር ደብዳቤ የተሰጠኝ። የተመረቅነው ጁላይ ውስጥ ነው። እንደምንቀጠር ያወቅኩት ግንቦት ነው፣ ሜይ በፈረንጆች አቆጣጠር። ጁን ውስጥ ደብዳቤው ተሰጥቶናል። መመረቃችንን እንኳ ሳያውቁ ነበር የቀጠሩኝ እና ዩኒቨርሲቲ መጥተው ነው እዛው ነው ኢንተርቪው የሚያደርጉን፣ የመጀመሪያው ኢንተርቪው። ሁለተኛው ኦልሞስት ለፋይናል ለማየት ነው። ወደ ቢሮ ሄደን ደግሞ ሁለተኛ ኢንተርቪው ያደረግነው። ከዛም በኋላ ስወጣ የወጣሁበት ሁኔታ ትንሽ ምቹ አይደለም። ከዛ በኋላ የፈለገኝም ባንክ እንዲሁ ወስዶ ነው የቀጠረኝ። እኔ ማመልከቻ አስገብቼ አይደለም፣ እርዳን ብለው መጥተው ሰው ልከውብኝ ጠይቀው ነው የቀጠሩኝ። እና ወደዚህም ስመለስ አመልክቼ አይደለም እናለን እዚህ ተብዬ ነው የመጣሁት። እና እኔ
ከምሰራበት ቦታ ሌላ አማራጭ ራሴን የሚጠቅም ነገር ፍለጋ መሄድ አልወድም። ያን ነገር መስራት እስከቻልኩ ድረስ እዛው የደረስኩ ቦታ መስራትና ለውጥ ማሳየት ነው ደስ የሚለኝ። የኢትዮጵያ ንግድ ባንክም ለቄ ወጣለሁ ብዬ ሀሳብ አልነበረኝም። ቀደም ብሎ ብዙ የሚጠይቁኝ ነበሩ፣ ግን ያው በጣም ከልክ በላይ የሚገፋ ነገር ሲመጣ ምንም ማድረግ አይቻልም። ነገር ከዛ ፊትም አሁን ከዩኒቨርሲቲ ወጥቼ ወዲያው ነው ብዙ ባንኮች አቴንሽን ጥለውብኝ ዜና ሲሉኝ የነበረው። ግን ኢትዮጵያ ንግድ ባንክ እጅግ በጣም ለእኔ ልዩ ነው የነበረው። ስገባ ጀምሬ በጥሩ መንፈስ ነው ጆይን ያደረኩት። ምናልባት ከኛ ባች ብዙ ሰው የተቀጠረበት ለመጀመሪያ ጊዜ ዩኒቨርሲቲ ግራጁዌት በኢትዮጵያ ንግድ ባንክ ታሪክ ከመቶ በላይ ሰው የተቀጠረበት አመት ነው። ከኛ በፊት 15 አንድ አመት 20 ለሙከራ እንደዚህ አይነት ቀጥረው ነበር። በፉል ስኬል የማኔጅመንት ግራጁዌት ትሬኒ ብለው እኛን ነበር የቀጠሩት እና ከዛ ውስጥም የመጀመሪያዎቹ አንድ ለአንድ 9 ልጆች ነበርን የመጀመሪያ ደብዳቤ የተሰጠን። ከዛ አንድ ቁጥር ነው ለእኔ የተሰጠው ደብዳቤ። ስቀጠርም ደስ ያለ የት ብራንች ነው የምትፈልገው ተብዬ ነው ያን እድል ተሰጥቶኝ። ግን ባንኩን ውስጡንም በደንብ አላውቅም። እዛ ዩኒቨርሲቲ 6 ኪሎ ሆነን እንዲሁ ወክ ስናደርግ ወደ ፒያሳ አንድ ግሪክ ቸርች አጠገብ ያለች ቅርንጫፍ እንዲሁ ከውጭ ሰዓት ደህና ትመስላለች እና በኋላ ሳውቅ ካሉት ቅርንጫፎች አነስ ያለ ቅርንጫፍ ነው። ግን አይ በቃ እዛ አርጉ እንዴት ነው እዛ የመረጥከው ሲሉኝ ነበር። ምክንያቱም ያኔ ትልልቅ ህንፃ ወርቃማው ባንክ ያለበትን አዲስ አበባ ብራንች ይባላል ዋናው መስሪያ ቤት ስር ያለው ፊንፊኔ ትልልቆቹ ቅርንጫፎች እነሱ ስለሆኑ ብዙ ሰዎች እድል ካገኙ እዛ መግባት ነው የሚፈልጉት። ነገር ግን እኔ እዛ አንድም ካምፓስም ሆኜ ነበር አክቹዋሊ ስራ እየጀመርኩ የነበርኩት ካፌ እየበላሁ ነው። ስለዚህ ለዛም እንዲቀርበኝ ሳያትም ጥሩ ስለምትመስል ከስድስት ኪሎ አበዛች ወረድ ብለን እሷን ነበር የመረጥኩት። በጣም ይገርማቸው ነበር። እዛ ይዞኝ የሄዱ የስልጠና ክፍል ኃላፊው ይዞኝ ሄደው ነው ለብራንቹ ያስረከበው። የእናንተ ሰራተኛ አይደለም፣ ለስልጠና ነው እዚህ የመጣው፣ በስራ ይረዳችኋል፣ ለስልጠና ስንፈልግ ደግሞ ኤኒታይም ልንወስዶ እንችላለን ብሎ ነው ያስረከበኝ ቅርንጫፉ ላይ እና ያ ምርጫዬም ይገርማል። ያኔ አክቹዋሊ ጥሩ ነበር ምርጫዬ። ያኔ የተሳሳትኩ መስሎኝ ነበር፣ ግን ብዙ ዲፊከልት የባንክ ኦፕሬሽን እንዳይ አግዞኛል። አንድ ሰው 3-4 ነገር የሚሰራበት ቅርንጫፍ ነው። ሌላ ጋር ተለቅ ሲል ስፔሻላይዜሽን ይበዛል። አንዲት ቦታ ካየሽ ሌላ ለማየት ጊዜም ያጥራል እና ለብራንች ላይ የቆየ እድሜ አጭር ከመሆኑ አንጻር ባንክ ለመምራት በዛች ጊዜ ውስጥ ብዙ ነገር እንዳይ እድል ያገኘሁበት ቅርንጫፍ ነው። 6 ወር ብቻ ነው ቅርንጫፍ ላይ የቆየሁት። ወዲያው ወደ ዋና መስሪያ ቤት እንድመጣ ተደረገ እና ዋና መስሪያ ቤትም እንደገና እዛ አዲስ አበባ ብራንች በፊት ለምን አልመረጥክም ተባልኩ። እዛ ላይ ፓይለት የሆነ ነገር ለሙከራ ብራንች ላይ የሰራው ሄድ ኦፊስ የሚቀርብ ለውሳኔ ክሬዲት ክፍል፣ እዛም ላይ 6 ወር ትንሽ ጊዜ እየተመላለስኩ በሄድ ኦፊስ እና በዛ መካከል ሰርቻለሁ። ይሄ እንግዲህ በሁሉም ሂደት ላይ ለእኔ በምፈልገው ሁኔታ ኢንቫይሮንመንቱ ስለተቀበለኝ በጣም በደስታ ነበረ። ስገባም በትልቅ አምቢሽን ነው የገባሁት። ድንገት ሳላስበው ራሴን ኮሚትመንት ውስጥ አስገብቼ ነበረ በኢንተርቪው ውስጥ። ያንን መቼ ነው ማደርሰው እያልኩ ነበር ስሰራ የነበረው እና እውነትም በፍጥነት ነበር ሲያሳድገኝ የነበረው ባንኩ። እጅግ በጣም የተመቸኝ ነው የነበረው። ያው ማንም አዲስ ተቀጣሪ ሲገባ ትልቅ ነገር አልሞ አስቦ ሊሄድ ይችላል። ያለመው ነገር የሚሳካለት በጣም ጥቂት ነው። እኔ በጣም ካሰቡበትም በጣም በበለጠ ሁኔታ ከተሳካላቸው እጅግ በጣም ጥቂት እድለኞች ውስጥ ነኝ ብዬ አስባለሁ። በቆይታዬ ምናልባት ፕሬዚደንት ለመሆን 7 ዓመት ከ7 ወር ብቻ እድሜ ነው የፈጀብኝ። ጁላይ 1998 ገብቼ ጃንዋሪ 31 2006 ነው የኢትዮጵያ ንግድ ባንክ ፕሬዚደንት መሆን የቻልኩት። ትልቅ ኃላፊነት ነው። አጋጣሚ ሆኖ ደግሞ ባንኩ በጣም ብዙ ችግር ላይ ባለበት ወቅት ነው ፕሬዚደንት የሆንኩት። ከዛ ቀጥለን እንግዲህ ኢሚዲየትሊ እነኛ መጀመሪያ የነበሩት ችግሮች እንደተቀረፉ ወዲያው ሀሳቤ የነበረው ለባንኩ የሚሆን ባንኩ በጣም እንደሚያድግ ትልቅ ግምት ነበረኝ።
ይሄን እድገቱን የሚመጥን ጥሩ ህንፃ እንዲኖር ነበር ፍላጎቴ። መሬት ለመረከብ ብዙ ጣሮን ነበር መሬት እንደምፈል ያኔ ያን ያለ ልማት እንዲህ ትልቅ ነገር ይሰራል ትልቅ ነገር ለሚሰራ የተሻለ ቦታ ይሰራል የሚሰጣል የሚል ሐሳብ አልነበረም። መሬት ማግኘቱ በጣም ትልቅ ኢሹ የነበረው አጋጣሚ ሆኖ ከምርጫ 97 በኋላ ነው የነበረውና ይሄ ሁኔታ በዛ ምክንያት መንካትም ይፈሩ ነበር ነጋዴዎችን ቤት አሁን በኋላ ነው ማስፈረስ የተጀመረው እንጂ ጥሩ ታይም አልነበረምና ፈልገው መሬት ማግኘት ይሄ ቦታም አልነበረም ምርጫዬ ሪሌቲቭሊ ከፍ ያሉ ይሄ ቦታ ደግሞ ወደ ፍሎሃ ይቀርባልና ችግር ይኖረዋል የሚል ስጋት ነበረኝ ከፍሎሃ ጋር። ምርጫዬ የነበረው ወደ ለጋሃር ባቡር ጣቢያ ያለበት አካባቢ ዋንደኛው ምርጫዬ አክቹዋሊ ወደ ሜክሲኮ አካባቢ ነው የነበረው። እነኛም ቦታ አይቻልም አሉ በተለያየ ምክንያት። ፋይናሊ ይሄ በጣም የማይመረጥ ቦታ ተብሎ ነበረ የተሰጠን በምንፈልገው ሳይዝ ባይሆንም ይህን ሰጡን። ግን ግራጁዋሊ እያደገ ወደሚፈለገው መጠን መጣ። መጀመሪያ ወደ ጠየቅ ነው የ50 ፎቅ ህንፃ እንስራ ብዬ ጥያቄ ሳቀርብ በወቅቱ የነበሩት ከንቲባ እስከ ዛሬም ፊቴ ይመጣሉ ከወንበር እንዴት እንደዘለሉ። ምክንያቱም ይሄ በቅዠት በጣም ትልቅ ቅዠት ነበር የሚመስል የነበረው እና ተነሱና ያሉት ነገር ግን እኔ ኮንቪንስ አድርጎኛል። አጋጣሚ በቃ ቅዴን የሚረብሽ ነገር ሆኖ መጥቶብኛል። አንደኛ ያሉት እኛ እኮ አቅም የለንም ይህን የሚያክል ህንፃ እንዴት አድርገን ውሃ እዛ ላይ እናወጣለን? ሙኒሲፓሊቲን አቅም የለውም። እሳት አደጋ ቢነሳ ማጥፋት አንችልም አሉ። በፍጹም አስቤው የማላውቀው ነገር ነው። በተለይ እሳት አደጋው ውሃው በፓምፕ ይወጣል የሚል እንትን ነበረኝ። ግን እሳት አደጋ ቢነሳ ሬስፖንሲቢሊቲው የሙኒሲፓሊቲ ነው እና ህንፃው በራሱ ራሱን ፕሮቴክት ያደርጋል የሚል ቴክኖሎጂካል ኮንሰፕት በወቅቱ አልነበረኝም። አምቢሽኔ ጥሩ ህንፃ ኢትዮጵያ ንግድ ባንክ አገሪቷን የእድገት መንገድ የሚያሳይ ለራሱም የቢሮ ችግር የሚቀርፍ ህንፃ እንዲኖረው ሌላ ሀገር ባንኮች ጎብኝቻለሁ እና ከጎበኘኋቸው ባንኮች በጣም ደስ ያለኝ የኮመርዝ ባንክ የጀርመን አንድ ጀርመን ባንክ አለ። ዋና መስሪያ ቤቱ 50 ፎቅ ነው። በጣም የሚያምር ነው ዲዛይኑ። እሱን አይቼ ኢትዮጵያ ንግድ ባንክ ሊኖረው ይገባል ይህን ህንፃ በሚል ነው ያየሁት። ለቤንችማርኪንግ እንዲያው ለመማር ነበር፣ ፕሮሰሶች ለመማር ነው። እኔ ፕሮሰሱን ብቻ ሳይሆን ህንፃውንም የቢሮ ውስጥ ሌአውቱም ለየት ያለ ነው። በጣም ለስራ የተመቸ ነው። እሱ ነበር ሳስብ የነበረው እና ታዲያ ስንት ነው የምትችሉት አልኩት። ከ30 በላይ አንችልም፣ 30 ራሱ በጣም ብዙ ነው፣ ምን ያደርግልሃል አለኝ። ይህን ወይ እስቲ እንጀምርና እናየዋለን ብለን ወደ እንትኑ ገባን። ግን ወይ አግዞኛል መሬቱን እናገኝ። የመረጥኩትን ቦታም ባይሆን 30 አካባቢ ብሰሩ ጥሩ ነው ብሎ ወደ 30ም በጣም ሂውጅ ነው ያኔ። 10 ፎቅ ነው ትልቁ ያለው 11 12ም እንኳ የለም። 30 ማሰብ ራሱ ትልቅ ነው። ግን የ50ውን ፍላጎቴን በጣም የተጫነ አስተያየቶች ሰጥተዋል ብዙ ነገሮች። እሱም ያኔ በነበረው ስኮፑ ነው ያንን ያለው። እስቲ ኤኒዌይ እንጀምርና ግራጁዋሊ እስከዛ ሙኒሲፓሊቲውም ያድጋል እኛም እናድጋለን ነው። ይሄንን ግን ጨርሼ ራሴ እመርቃለሁ 48ኛውም ላይ ሆኜ ኢንተርቪው እሰጣለሁ ብዬ አላሰብኩም። እኔ ልጀምረው ሰንበድ ይጨርሰዋል የሚል ሀሳብ ነው የነበረኝ። አጋጣሚ ሆኖ ኮንስትራክሽኑንም ሳላስጀምር ነው የወጣሁት። መሬቱን ተረክቤ ከመሬቱ በኋላ ኮንሰፕቱን የሚሰራ ህንፃ እንደዚህ አይነት ይሰራ የሚል የዲዛይን ኮንሰፕት ተሰርቶ ነው የወጣሁና ያው እግዚአብሔር የፈቀደው አይቀርም እስከ ለተኑ አልቆ ነው የተመልሼ የመጣሁት። ቆሞ ረጅም ጊዜ ቆሞ ነበር ህንፃ ላይ። ብዙ ጊዜ ከተማ ዶኪመንተሪ ሲሰራ በጣም ይረብሸኛል። ረጅም ቆሞ ጥቁር ሆኖ የሚታይ እስከለተን ነበር ለረጅም ጊዜ እና እሱን መጥቼ ለመጨረስና ለመመረቅ መብቃቴ ተአምር ነው። ያው የእግዜር ፈቃድ ሲሆን ሁሉም ነገር ይሆናል። በጣም ደስ ይላል። 80ኛ ዓመቱ ላይ ነው ያለው። እርስዎ ከእንግዲህ ብዙ ዓመት ያገለግላሉ ብለን እናስባለን እዚህ ባንክ እና እዚህ ባንክ ካሉት ነገሮች የሚገርሙት ምንድን ነው? እንደ ሲያዩት እንደ ጎብኚ ሆነው ገብተው ሲያዩት በጣም የተደመሙበት ነገር ምንድን ነው? ህንፃው ኦኬ። ወደ ህንፃው ከመመለሴ በፊት አንዲት ነገር ግን ባነሳ፣ ያኔ ህንፃውን ለግንባታ በሚታሰብበት ጊዜ የነበረው ኢንቫይሮንመንት እና አሁን ያለው ኢንቫይሮንመንት ከፍተኛው ልዩነት ተአምሩ ለእኔ ከሁሉ በላይ እሱ ነው። ይሄን ህንፃ እንድንሰራ አይፈልግም ነበር። በጣም በሚገርም ሁኔታ ከመንግስት ያለው ግፊት
ያን ገንዘብ ወስዶ ማበደር አንዳንድ ሌሎች እነኛ አሁን ጀምረውም ብዙ ያልተሳካላቸው ፕሮጀክቶች ላይ እንዲውል ነው ትልቁ ፍላጎት። ባንኩ የራሱ በራሱ ገንዘብ ነው የሚሰራው፣ ከመንግስት በጀት የሚወስደው የለውም። ግን ትልቅ ህንፃ እንዳይሰራ እጅግ በጣም ከፍተኛ ጫና ነው የነበረው። ትንንሽ ነገር ሰርቶ ተከራይቶ እንዲኖር ነው ባንኩ ይፈለግ የነበረው እና እንደዛ ጫና የሚያደርግ መንግስትና አሁን ደግሞ በኋላ ስመጣ ዛሬ አልቆ ይሄ ህንፃ በቆንጆ ጥራት ስራ ላይ መዋል አለበት የሚል ዴማንድ ሲመጣ ባለፈው ሁለት ዓመት አሁን ሊሞ ላይ ነው ከመጣሁ ማርች አራት ነው የመጣሁት። በሚቀጥለው ፈረንጆች ማርች አራት ሁለተኛ ዓመቴ ነው። ይህን ያለፈውን 23 ወር ገደማ በትልቅ ጭንቅ ነው ያሳለፍ ነው። ጨርሱ ብቻ ሳይሆን በትልቅ ጥራት እንዲያልቅ የሚፈልግ መንግስት ራሱ መጥቶ በዚህ ደረጃ ዋጋ ሰጥቶ የሚመርቅ መንግስት መምጣቱ ልዩ ተአምር ነው። ሁለቱ በጣም ፖላር ኦፖዚቶች ናቸው። ያኔ ባንኩ ተደብቆ አሁን ይህን ዲዛይን በዚህ ደረጃ ለማለት መጀመሪያ 30 ምናምን ብለው ጀምረው ቀስ ብለው 40 ብለው ቀስ ብለው 45 መሰረት ድንጋዩ ሲጣል አስታውሳለሁ 46 ፎቅ እንሰራለን 44 ነው ፎቅ እንሰራለን ብለው ነው የጀመሩት። ቀስ ብሎ ተገፍተው ነው ያ ወደ 50 ኢኒሻሊ ነው ያነሳሁት ጋር ለማድረስ 48 ላይ የቆሙት በዚህ ግፊት ነው። ቀስ ግራጁዋሊ ከተጀመረ በኋላ የተጨመረ ነው የፎቁ ሳይዝ ራሱ፣ ምክንያቱም ጫና ስላለ። ባንኩ ትልቅ ነገር ቢሰራ ለሀገር ኢሜጅ እንደሚሆን ኮንሰፕት ያለው ሰው በጣም ጥቂት ነው ያለው እና ከዛ ግፊት ወጥተን ኢንቫይሮመንቱ የተሻለ ነገር እንድንሰራ ከዚህም ጥሩ ነገር ለሀገር የሚሆን እንዲሰራ የሚታሰብበት እድሜ ላይ መድረሱ ለእኔ ትልቅ ተአምር ነው። ሁለቱንም ስላየኋቸው እዚህ ህንፃ ላይ ብዙ የሚገርሙ ነገሮች አሉ። የህንፃው አሁን ያኔ እንደ ትልቅ ጭንቅ የወሰድኩት የእሳት አደጋ ጉዳይ ነው። ህንፃ አሁን ራሱን ከእሳት አደጋ መጠበቅ የሚችል ህንፃ ነው። ያንን ሙኒሲፓሊቲ አልቻለም ብለን ፌል የሚያደርገው የለውም። ያ ህንፃው ልዩ ያደርገዋል። ፓርኪንጉ እጅግ በጣም የሚደም ካለው ነገር ሁሉ የመኪና ማቆሚያ ኤሪያው ነው እጅግ በጣም ደስ የሚለኝ ከዚህ ህንፃ ላይ፣ ምክንያቱም በሀገራችን እንደዚህ አይነት የለም። መኪና ህንፃዎች አይታችሁ ከሆነ መኪና ማቆሚያ አለ፣ አንድ መኪና ይባላል። መኪናውን ለመግባት እንኳ መከራ ነው፣ ለመውጣት መከራ ነው። እንደዛ አይነት አይደለም። የሌሎች ሀገሮች አይቼ በጣም ያስቀኑኝ የፓርኪንግ አይነት ነው ያለው እዚህ ሀገር። ኢንተርናሽናል ስታንዳርዱን የጠበቀ በጣም ከፍተኛ ደረጃ ያለው ነው ህንፃው። ሰው እያየ ያለው ከምድር በላይ ብዙ ፈንክሽኖች ነው። ከምድር በታች ያለው ግቢው በሙሉ ፓርኪንግ ነው። ይሄ ግሪን ኤሪያው ቅድም ወክ ስናደርግበት የነበረው ከስር አራት ፎቅ የመኪና ማቆሚያ አለው። 1500 መኪና የሚያቆም በህንፃ ስር ፓርኪንግ ምናልባት ዓለም ላይ ትልልቅ ሞሎች ውስጥ ካልሆነ በስተቀር ኮመን አይደለም እንዲህ አይነት ነገር እና ይሄ በጣም በጣም የሚያስደምም የህንፃው አካል ነው። ሌላው ፋሳዱ ነው። ከውጭ በኩል ያለው ህንፃውን በሙሉ ቴሌቪዥን ማድረግ መቻል ልዩ ቴክኖሎጂ ነው ጊዜው አምጥቶት። ባለፈው የአፍሪካ አንድነት ድርጅት ስብሰባ እዚህ ማዶ ቁጭ ብለው ነው ማታ ግብዣ ሲደረግላቸው ከዚህ ወደዚያ ያሉ የእነሱን ባንዲራ ስለ አፍሪካ ሜሴጆች እዚህ ህንፃ ላይ ሲተላለፍ አፍሪካ ውስጥ ቁጭ ብለው ይሄን ማየት ማመን ነው ያቃታቸው። ኢትዮጵያ በችግር ላይ ነው ያለችው፣ ጦርነት ነው፣ ስብሰባ እዚህ አይደረግም ሲባል በነበረበት ሁኔታ መጥተው አምነው መምጣታቸው ለእነሱ እጅግ በጣም ትልቅ ክብር አለን። ሲመጡ ደግሞ ያዩት ነገር የበለጠ እምነታቸውን የሚያሳድግ ይሄን ህንፃ አላዩትም እነሱ ሲያውቁ እስከለተን ሆነው ነው የሚያውቁትና እንዲህ አምሮ አልቆ በዚህ መንገድ እነሱን የሚያስተናግድ ህንፃ ኢትዮጵያ ንግድ ባንክ ሰርቶ በተለይ ይሄ ከፊታችን የተሰራው ከቤተ መንግስት ጋር የተገናኘው የወዳጅነት ፓርክ ለህንፃችን ውበት፣ ህንፃችን ደግሞ ለወዳጅነት ፓርክ ልዩ ውበት ልዩ የቴሌቪዥን ስክሪን ሆኖለታል እና እያንዳንዱ ፕሮግራም እዛ ሲኖር በየጊዜው እንድናስነሳ ይጠይቁናል እና ያ ልዩ ደስታ ነው የሚሰጠኝ ይህን በማየቴ። አቶ አቤ ልጅነቶ ላይ ምን ይወዱ ነበረ? ትምህርት ቤት እያሉ ዩኒቨርሲቲ ላይ ምን ያደርጉ ነበር? የተለየ ነገር ምን አለ? መዝናኛም ሊሆን ይችላል። ምን አይነት ተማሪስ ነበሩ? ከጉብዝናው ጋር አያይዘው የትምህርት ቤት ታሪክ ብዙ ነው። አክቹዋሊ የምወደው ኳስ ነው። እኔ ኳስ ነው የምጫወተው። ሌላ የስፖርት ሁሉም ስፖርቶች ላይ እሳተፋለሁ። ማህበራዊ ጉዳዮች ላይ ብዙ ነገር ላይ እሳተፋለሁ። ስንመረቅም የሶስት ነው የአራት ክለቦች የምርቃት ኮሚቴ አዘጋጅ ውስጥ ነበርኩ።
ያው ማገዝ ሌሎችንም በጣም ደስ ይለኝ ነበር ያሳለፍኩት ህይወት። ከራሴ ይልቅ ሌሎችን ትምህርታው ፈተና ደርሶ ሌሎች ሲጨነቁ እነሱ ማስረዳት፣ ራሴ ከማጥናት ሌሎችን ማስረዳት ያስደስተኝ ነበር። እና በመዝናኛ ደረጃ ስፖርት እግር ኳስ ነው ዋና መዝናኛዬ። እስከ ዛሬም ድረስ ስችል እስከ ቅርብ ጊዜ ድረስ ኳስ ጨዋት ነበረ። የሆነ የጤና ቡድን አለን፣ በትንሽ የጤና ምክንያት ነው ያቋረጥኩት። አሁን ተመልሼ እገባለሁ። የኳስ ጨዋታ ግን አያለሁ፣ የአውሮፓም የሀገራችንም የሚተላለፍ ሳገኝ እሱ ትልቁ መዝናኛዬ ነው። ትምህርት ቤት ያለው ህይወቴ ሜክስን ነው። ሃይስኩል በጣም ጥሩ ተማሪ ነበር። ካምፓስ በጥሩ ሁኔታ አይደለም ዩኒቨርሲቲ ያሳለፍኩት፣ ባክግራውንዴ ስትሮንግ ስለሆነ እንጂ ተምሮ ለመጨረስም አስቸጋሪ ሁኔታ ነበር። የፋሚሊ ፕሮብለም ነበረብን። ከዛ ጋር እየታገልኩኝ ተማርኩት። ተመልሼ ዩኒቨርሲቲ ስማር እንደገና ወደ ማስተርስ ስማር ጥሩ ተማሪ ሆኜ ነው የጨረስኩት። እንደዚህ የዋዠቀ ነገር አለው። አሁን የሁለተኛ ዲግሪ የተማርኩት የእንግሊዝ ነው እና በጣም ትምህርታቸው የተለየ ነው። ሁለት ነገር ኤስሲኤ ተምሬያለሁ በአካውንቲንጉ ዘርፍ፣ እሱም የሚገርም ነው። እንደገና ኤምቢኤ ተምሬያለሁ። በጣም ደስ የሚል ትምህርት ያየሁት የነሱ ነው። ካሪኩለሙ ራሱ ልዩ ነው። ፈተና ሲወጣ አጠቃላይ በአንድ ጥያቄ ትምህርቱን በሙሉ ከቨር ማድረግ ይችላሉ። እንዴት አድርገው እንደሚያወጡት እኔ አላቅም። ተደብቀው ሳይሆን የሚታወቀውን ነገር ግን ሰውየው አፕላይ እንዲያደርግ የተማረውን ነገር በሙሉ የሚያደርግ ነው እና እነሱም በደስታ ነው የተማርኩት። በጣም የሚመቹ ናቸው። ስራ ላይ ዳይሬክት ስራ ላይ የሚውሉ የመሸወድ መንፈስ ሳይሆን የማሳወቅ ነው። አዲስ አበባ ዩኒቨርሲቲ የነበረው ነገር አንፎርቹኔትሊ የመሸወድ ነገር ነው ያለው። ይሄ መስተካከል ነው ያለበት። ያ ተማሪን ማሳወቅ፣ መርዳት፣ በቀጣይ ደግሞ ስራ ላይ የሚያውለው ነገር ላይ ማተኮር፣ ህይወቱን የሚቀይር ነገር ማሳወቅ ላይ ትኩረት የለም እና ያን አልቀበልም ነበር እና ውስጤ ያን ስላልተቀበለ እነሱን ይሄ የራሴ መጽሐፍ ማንበብ ግን ያው ለማለፍ የሚበቃ ነገር ለትምህርታቸው የሚሆን ስራ ነበር። በዛ መንገድ ያሳለፍኩት ጥሩ ላይፍ ጊዜ አሳልፍ ያለው ብዬ አላስብም። አዲስ አበባ ዩኒቨርሲቲ ውስጥ ግን በዩኒቨርሲቲ ውስጥ ጥሩ ጊዜ የስፖርት ነው። በተለይ ኳስ በጣም ደስ ይለኝ ስለነበረ ከሁለተኛ ዓመት ጀምረን ኤፍቢኢ ስንገባ ለካምፓሱ የሶስቱንም ዓመት ዋንጫ ወስደን አስረክበን የወጣ ነው እና የስፖርት ፓርቲሲፔሽን ጥሩ ነበር። ዶርምና የካፌ ህይወቱ እንዴት ነበር? ዶርም ላይ ጓደኛ አልነበረውትም? አሁን ትልቅ ቦታ ያለ ሰው አንፎርቹኔትሊ ትልቅ ቦታ ያለ ሰው ማስታውሰው የለም። አንድ ሰው ብቻ ሁን አለኝ አብሮ የዶርም ላይ አብሮኝ የነበረ የኔ ቺፍ ኦፍ ስታፍ ነው። አት ዘ ሞመንት አቶ አሊ ይባላል። ቫይስ ፕሬዚደንት ነበረ አብሮኝ አለ። ሌሎቹ ብዙዎቹ ነጋዴ ሆነው የተለያየ ቦታ ነው ያሉት። ዝም ነው የምለው፣ በጣም ይፈሩኛል ዶርም ውስጥ። እኔ ብዙ ጨዋታ መጮህ ምናምን ነገር አላበዛም። ባንክ ሲገቡ እንግዲህ ያው ሳይመረቁ ነው ገና፣ እንደው ተመርቀው ሱፍ ለብሰው ተመርቀው ምናምን ቢሆን ሱፍን ትንሽ ለምደውት ይመጡ ነበረ። እዚህ ገብተው የሱፍ የከረባት ምናምን አለባበሱ እንግዲህ የባንክ የሚታወቅ ነው፣ የራሱ ዩኒፎርም ባህሪ ያለው እና ያን እንዴት ለመዱት? እስካሁንም እንግዲህ እሱን ነው የሚለብሱት። እና አጋጣሚ ያው ለምርቃት ፎቶ ለመነሳት ብለን ባንክ ከመግባታችን በፊት ሱፍ ገዝተናል። ያኔ ሱፍ የሚገዛው ከተክለ ሃይማኖት ነው እና የገጠር ልጅ ቡቲክ ሄዶ መግዛት አይችልም። መንገድ ላይ ከሚሯሯጡት ከተክለ ሃይማኖት ገዝተን የለበስ ነው። በዛን የተመረቅኩት ከዩኒቨርሲቲ። አሁን ብዙ የለም ገበያ ላይ፣ ምናልባት ሌሎች ልብሶች ይሸጡ እንደሆነ እንጂ ያኔ ሰከንድ አንድ ሱፍ በጣም ነበር። ተክለ ሃይማኖት ላይ በጣም አስቸጋሪ ከኪሳችን ያችኑ ይዘኔ እናትን ሊወስዱ ደግሞ ሌቦች አሉ በመሀል። ከዛ ሁለት ሱፎች ገዝቼን የተመረጥኩት አማራጭም ነበረኝ በትንሽ ዋጋ ተገዝቶ እና ክረባትም ከዛውን የገዛ ነው እና ያማፒ ተገዝቶ ሲለበስ በጣም ያምር ነበር። ልክ ምክንያቱም እዚህ ሀገር የሚገዛው ምናልባት ዋጋ ውድ ስለሚሆንበት ቀነስ ያለ ነው። ያ በጣም ውድ የነበረ ሰው ለብሶ ስለመጣ ታጥቦ በሰውነታችን ልክ ሲገጠም ልክ ከአውሮፓ የመጣ ሱፍ ይመስላል። በዛ ነው የተመረቅ ነው እና ያው ከዛ ዩኒፎርማችን ሆነዋል። አሁን ሰው ሱፍ ለውበት ነው የሚለብሰው፣ እኔ ግን እንደ ስራ ጋውን ነው ማየው። ባንክ ሲገቡ ያው ለመዱት እና አሁን በጣም ብዙ ሱፍ ነው መቼም እስከዛሬ ሲለብሱ ሞልቷል ቤቱ በሙሉ እሱ ነው። ሌላ ልብስ መቼ ነው የሚለብሱ?
ዊኬንድ ላይ ጊዜ ትንሽ ስትገኝ ለመልበስ ይሞክራል። ብዙም ጊዜ የለም አብዛኛው ዊኬንዱንም ስብሰባው ምኑ ይጠራልና ሱፍ ኦልሞስት አሁን የስራ ጋውናችን። ጂንስ ምናምን ቲሸርት እንደዚህ ያደርጋል አለኛው ያደርጋል። አቶ አቤ ቤተሰብስ እንዴት ነው? ጊዜ ተሻሙብን ልጆች ጊዜ ወሰዱብን አይሎትም? እስቲ ስለ ቤተሰቦ ትንሽ መጨረሻ ላይ እንገሩ። እሱ ፈተና ነው ያው ቤተሰብ እንደ ልጃቸው ስለሚያዩ የፋሚሊ ፕሮግራሞች ላይ በሁሉም ቦታ እንድሳተፍ ይፈልጋሉ። በጣም እድለኛ ይመስለኛል ነኝ። ባለቤቴ በጣም ትረዳለች። ያ ለየት የሚያደርገው እሱ ነው። ኤርሊ ነው ያገባሁት። አሁን የኔ ነው ኦልዌይስ ፕራዮሪቲ። ስራ ካለኝ ትንሽ ለመረበሽ ይሞክራሉ፣ ግን ጥለውኝ ይሄዳሉ። ልጄ ብዙ ልጆች አልወለድኩም። በራሴ ባዮሎጂካሊ አንድ ልጅ ነው ያለኝ። ሌሎች የቤተሰብ የዘመድ ያሳደግናቸው ብዙ ናቸው። ከኛ ጋር የወጡ ፋሚሊ የሆኑት ፋሚሊ በጣም ኤክስቴንድድ ነው፣ ብዙ ነው። ያውቃሉ ስራ ኤርሊ ነው። እኔ አክቹዋሊ ፕሬዚደንት ከመሆኔም በፊት ብዙ ኢንቴንሲቭ ነው ስራ። ቤት ይዤ እየሄድኩ ለሊት እስከ 8-9 ሰዓት ነው ስራ ሁሌም፣ ከዛም በፊት። ስለዚህ ለምደውታል። ስሩአውት ላይፍ ያለኝ ጊዜ በጣም አጭር ነው። ሬርሊ መቅረት የማይቻልበት ሰርግ ካለ ለቅሶ ካለ እንደዚህ ነው የሚሄደው እንጂ በሌላ ጉዳይ ከቤተሰብ ጋር ሰፊ ኢንተራክሽን የለኝም። ግን የራሴ ፋሚሊ ባለቤቴ ጋር እየተጫወትንም ነው ስራ ምሰራው። እያነበብኩ እያወራውም መስራት እችላለሁ። ቢሮ የምሰራውን አጠገቤ ቁጭ ብለው ከእነሱ ጋርም እየተጫወትኩ ስራዬን እሰራለሁ እና ብዙም ስፖይል አላረግም። ትንሽ የእንቅልፍ ሰዓታቸውን ነው የምረብሸው። ዘግይተው እነሱ ተኝተው የእጄ ስተኛ ረብሻ ይኖራል። ያ ዲስተርባንስ አለው፣ ግን አክሰፕት ስላረጉት ብዙም የተፈጠረ ችግር የለም እና አም ቨሪ ላኪ አንደርስታንድ ስላረጉኝ። በጣም ግን በጣም ነው አቢዙ ማድረጋቸው። ኦልሞስት 16 ሰዓት ፕላስ ነው የምሰራው ኦል ዘ ዴይ። ይሄ ከባድ ነው። እጥፍ ማለት እኮ ነው። ኢትዮጵያ ውስጥ ምን ሰዓት ነው የሚባለው? ሚኒመም ነው 16 ሰዓት የምሰራው፣ በጣም ዝቅተኛው ካጠረ። አቶ አቤ ልጆ እንደርሶ ጎበዝ ነው? በእርሶ መስመር ስለ ገና ነው። ገና 4 ዓመት ተኩል ነው ይመስለኛል። ሳየው በብዙ ነገሩ ኢንቴሊጀንት ነው። እንግዲህ ይሆናል ብዬ አስባለሁ። የአርሲ ልጅ ነዎት እና ጭኮና እርጎ እንዴት ነዎት ምግብ ላይ? እኮ ወዳለሁ ግን አይስማማኝም። አጋጣሚ ትንሽ ጋስትራይክ ፕሮብለም አለኝ፣ ይረብሻል እንደዛ አይነት ነገር ሲሆን። እርጎ ግን በጣም ነው የሚስማማኝ። እሱን ጠጣል ጠጣል። እሺ፣ ደስ ይላል። የታችኛውን ዝቅ ያለበትንም ወቅት አይተውታል እና አጭር አድርገው በህይወቶ ባንክ ውስጥ ካደረጉት አስተዋጽኦ የማይረሱትና እንኳን ይሄን አደረግኩ የሚሉት የትኛው ስራ ነው? የትኛው ወቅት ነው? ከባድ ነው። ብዙ ነው የተሰራው። ባንኩ ዛሬ ለደረሰው በጣም ትንሽ ነበር። ኢትዮጵያ ንግድ ባንክ የዛሬ 15 ዓመት አጠቃላይ የነበሩት ሰራተኞች ወደ 7000 ገደማ፣ አጠቃላይ አሴቱ ራሱ 30 ቢሊዮን አይበልጥም። ብድር አለው። ከብድሩ ወደ 60% የተበላሸ ብድር ነበር የተቀበሉት። ይሄ በጣም በዓለም ላይ የሌለ ነው የነበረውና ያን ኃላፊነት መቀበል ትልቁ ዲሲዥን ነው። ምክንያቱም ዝርዝሩን አውቃለሁ። ባንኩ የነበረበት የመጥፎ ነገር ጥግ ነው ሁሉም ነገር የነበረው። የባንኩ ጥሩ ነገር ትልቅ የህዝብ አመኔታ ነበረው። እንደዛም ሆኖ እጅግ በጣም ጥሩ ሰራተኞች ነበረው፣ ልምድ ያላቸው፣ ባንኩን የሚወዱ ህይወታቸውን አስቀድመው የሚሰጡ ሰራተኞች ነበሩት። ጥንካሬው ይሄ ብቻ ነው። ብዙ ነገሮቹ ችግር ላይ ነው የነበሩት እና ምናልባት ለእኔ ትልቁ ዲሲዥን በ7 ዓመት ከ7 ወሬ ለኢትዮጵያ ንግድ ባንክ ፕሬዚደንት ለመሆን ኃላፊነት መቀበሌ ነው። በኢትዮጵያ ላይ መንግስትም ከዛ በኋላ ወጣት ሰዎችን መሾም ጀምረዋል። ለመጀመሪያ ጊዜ ነው ባይዞ ከ40 ዓመት በታች ኃላፊነት አይሰጥም ነበር ከዛ በፊት። እኔ 30ኛው ዓመቴ ላይ ነበር እና በጣም ኤርሊ ነው የነበረው። ያን ኃላፊነት መረከቤ ለብዙ ወጣቶች ወደ ኃላፊነት እንዲመጡ ጥሩ ምሳሌ ሆኗል። ባንካችንም ከዛ አረንቋ ወጥቶ ወደ እድገት መንገድ ላይ እንዲገባ ማስደረግ ችያለሁ። በዛ ወቅት በሚገርም ሁኔታ ሰራተኛውም ልጅ ነው ብሎ እኔን አላቀኝ። በስራ ጎበዝ መሆኔን ያውቃሉ። መምራት ይችል ይሆን? ቢሮክራሲ ቻለንጃቸው እሱን ነበር ስጋታቸው። እሱን ዲሞንስትሬት አድርጌ ሳይ ሁሉም ሰራተኛ በአንድ ቃል ነው
ተሰልፎ ከኔ ጋር ሲሰራ ተባብሮ ያገዘኝ እና ለለውጡ በጣም ትልቅ ድጋፍ ነው ያደረጉልኝና እንድመለስም ምክንያት የሆነው እሱ ነው። ያ ሰራተኛው ፍቅርና ድጋፍ እጅግ በጣም ልዩ ነው የነበረው። ያንኑ እንደማገኝ በማመን ነው ተመለስ ይባል ለገና አሁን ከዛ ችግሩ ከብዶ ኮምፕሊኬትድ ሆኖ ነው እንደውም ተመልሼ መጣሁት። ያ የመጀመሪያ ውሳኔ ነው ትልቁ። ባንኩንም በጣም እንዲፈናጠር ከዛ ከ2010 ጀምሮ በፍጥነት እንዲያድግ ትልቅ መሰረት ነው የሆነው። ያኔ የሰራናቸው ነገሮች ምንም የሲስተም ለውጥ ሳያረጉ ነው ተመልሼ የመጣሁት። በዛ ያኔ በተሰራው ነው ረጅም ዲስታንስ የተጓዘው እና ያ ውሳኔውን መቀበሌ አይ ቲንክ ትልቁ ዲሲዥን እሱን እንኳን አደረግኩ ብዬ ምክንያቱም ብዙ ሰው መቀበል አይችልም። ብዙ መንግስትም ራሳቸው ባለስልጣናት ያኔ ተከፋፍለው አይሆንም የሚል ብዙ ግሩፕ አለ። ይሄ ይሆናል ብሎ ኢንሲስት አድርገው የሚሉ አሉ። ፋይናሊ አግሪ ያደረጉት እኔ አላቅም፣ መረጃ የለኝም። ይጠየቅና እሱ ከተስማማ እንወስዳለን። አይሆንም ያሉት አይስማማም፣ እሱ ራሱ ይደነግጣል ብሎ ስላሰቡ በዛ ነበር የመጡት እና ይህን ሳላቅ ነው ዝም ብዬ አግሪ ያደረኩት። ባንኩ ያሳዝነኝ ስለነበር ከነበረበት ችግር አንጻር ማዳን እንደምችል ግምት ነበረኝ። አክቹዋሊ ሪኳየርመንቱንም ባላሟላም ለዛ ነበር የተቀበልኩትና ውሳኔ ተገቢ መሆኑን አሁን እንደ ትልቁም ዲሲዥን እሱ እንደሆነ ከዛ በኋላ ያው የተለመደ ነገር ስለሆነ ብዙም ከባድ አይደለም። ከዛ በኋላ ያሉ ውሳኔዎች ባንኩ 80 ዓመት ሆኖታል። ከእንግዲህ ምን አይነት ጊዜ እዚህ ውስጥ ማሳለፍ ይፈልጋሉ? ባንኩስ ምን አይነት ሆኖ ማየት ይፈልጋሉ? በመጨረሻ ባንኩ አይ ቲንክ ብዙ መንገድ መሄድ ይችላል፣ ብዙ ችግር የለበትም። የኔም እንግዲህ እግዚአብሔር የፈቀደውን ነው ወደ መስመር ይዞ እንደተባለ የውጭ ሀገር ባንኮች የሚመጡ ከሆነ ከእነሱ ጋር ተወዳድረን ደግሞ ራሳችንን ማየት ነው የምናፈቀው። ከዛ የተለየ ብዙም ሌላ ተአምር የለውም። ብዙ አመራሮች በቀጣይ ሊመጡና ባንኩን ሊመሩ የሚችሉ አሉ። አሁን አንዳንድ ቻሌንጆች አሉበት። ከሱ መስመር አውጥቼ ወደ ትራክ ማምጣቱን ነው ትልቁ ፍላጎቴ። ከዛ ባለፈ ደግሞ ምናልባት ለውጭ የሚከፈት ከሆነ ከእነሱ ጋር ተወዳድረን ማሸነፍ የሚችል የኢትዮጵያ ንግድ ባንክ ማሳየት ነው ፍላጎቴ። ከዚህ ሁሉ በላይ ግን ኢትዮጵያ ያለችበት ሁኔታ ለመቀበል የሚቸግር ነው። ብዙ ሀገራትን ላየ ሰው ይሄ ነገር ከዚህ ተለውጦ ሰው ወደ ልማት ገብቶ አብዛኛው ድሃ ሕዝብ የሚበላውን ነገር የሚያገኝበትና ሰላም የሚመጣበትን ማየት ነው ናፍቆቴ። አንድ ወዳጄ አለ። ትላንትና እንዲሁ ስንደዋወል ባለቤቱ የውጭ ሀገር ዜጋ ናት። ውጭ ነበር የሚኖረው እሱ። አሁን እዚህ ኢንቨስት አድርጎ ገብቶ እኔ ተቃልዬ መጥቻለሁ፣ እየተመላለሰ ነበር የሚሰራው እና ተጠቃልዬ መጥቻለሁ አለኝ። ልጆቹም ተምረው አድገው ያው ወደ ተለያየ ቦታ ሄደዋል። ባለቤትህስ ስላት እሷማ አልመጣም አለችኝ አለ። ምን ነው ስል እኔ ድሃ ማየት አልችልም አለች። ለምንድን ነው? ተጠይፋ ነበር የመሰለኝ። መጀመሪያ ኔጋቲቭሊ ነው የወሰድኩት። በቃ ስትመጣ ምንድን ነው ስሜቷ? ለምንድን ነው እንደዛ ያለችው ስል ስትመጣ ስታይ አብረን ስንሄድ መንገድ ላይ እንደዚህ የተቸገረ ሰዎች ስታይ ዝም ብላ የምታለቅሰው አለ እና አይ ካንት ቢር ይሄንን ብላ አልመጣም። አቮይድ ማድረግበት መንገድ ስለሌለ አገሩ በጣም ደስ ይላል፣ ግን ብዙ የሚያሳምሙ የድህነት ህይወት ነው ያለውና እኔ ይህን እያየው በልቼ ላድር አልችልም፣ ለብሼም ልወጣ አልችልም። እና ለምን ራሴን ቶርች አደርጋለሁ? የቀረችኝ እድሜን እዛ ልኖር፣ ከቻልክ መጥተህ ጠይቀኝ ብላኛለች አለ እና በጣም በጣም ልብ የሚነካ ነገር ነው። እንግዲህ ህሊና ያላቸው ሰዎች ይሄን ማየት አይችሉም። ይሄንን እንዳናይ ስራ መስራት ይፈልጋል። በጣም ኢትዮጵያ ብዙ ነገር አላት፣ ግን ስቲል በጣም የሚያጸይፍ የድህነት መልክ ነው ያላት እና ይህን የድህነት መልካችንን መቀየር ሌላ ነገር ላይ ነው ትኩረቱ አሁን። ሰው የሚቆጥረው ሌላ ነው፣ የሚያወራው ምንም ያልቸገረውን ነገር ነው የሚያወራው። ፖለቲካው አገራችንን ዲስትራክሽን የሚያመጣ ካለችው ከሌለን ሀብት ወድሞ አሁን በትልል ከተሞች ላይ በዚህ በሰሜን አካባቢ የደረሰው ዳሜጅ፣ በፋብሪካዎች ላይ የደረሰው ዳሜጅ፣ የሚደርሰው ደግሞ በእኛው በኢትዮጵያውያን ነው እየደረሰ ያለው። በጣም ያሳምማል። ከዚች ከሌለችን ላይ በስንት መከራ የመጣ ሀብት ይወድማል እና በዚህ በሚወድም ሀገር ውስጥ
ኢትዮጵያ ንግድ ባንክ የትም ሊደርስ አይችልም እና አገር ንግድ ባንካችን ሊያድግ የሚችለው ከኢኮኖሚ እድገት ጋር ተገናኝቶ ነው፣ ከህዝብ ጋር ነው። ህዝብ ሲያድግ፣ ከድህነት ሲወጣ፣ የረሃቡ ሲጠፋ ነው ማደግና ትልቅ ነገር መመኘት የምንችለው። አሁን ትልቅ ነገር ለማሰብ እንኳ እስክንቸገር ድረስ ነው ያለው ሪያሊቲ ኦን ዘ ግራውንድ። ይሄም ራሱ የራቀ ነው የሚመስለው ከሀገራችን ሁኔታ። ብዙ ነገር ለማድረግ እንደምንችል ሀሳብም ህልምም ነበረን፣ ግን የኢትዮጵያን ሁኔታ ሲታይ ይፈትናል። ሀገርን ጥሎ ለብቻ የሚቆም ምንም ነገር የለም እና አብሮን ሀገር ሲያድግ ነው ሁሉ ነገር ውበት የሚሆነው። ያለያ ችግር ነው የሚያመጣው እና በራሱ ያስጨንቃል። የኢትዮጵያ ንግድ ባንክ ብቻው መሄድ የለበትም። ሀገርን መቀየር አሁን በቅርቡም የባንኩን ራዕይ ኢኮኖሚው ላይም ለውጥ ኢምፓክት ማምጣት አለብን በሚል ራዕይ ውስጥ እስከ መክተት ሄደናል። የሀገራችን ኢኮኖሚ ወደፊት ፋይናንሻል የሚያስፈነጥር ባንክ ይሁን የሚል በተጨማሪነት ወርልድ ክላስ ባንክ ከሚለው ኢን አዲሽናል ድራይቪንግ የኢትዮጵያ ኢኮኖሚክ ፊውቸር ፋይናንሻል የሚል ነገር እስከ መጨመር ሄደናል። ምክንያቱ ሀገሪቷ ካልሄደች የኢትዮጵያ ንግድ ባንክ ለብቻው ማደግ ትርጉም የለውም እና ስኬትም ሊሆን አይችልም። ምኞቴ እንግዲህ የኢትዮጵያ ሕዝብ በሙሉ ትኩረቱን ወደ ስራ የሚያደርግበትና ትኩረቱን ወደ ስራ እስካደረገ ድረስ መለወጥ እንደምንችል እርግጠኛ ነኝ። ትኩረቱ ፖለቲካ እስከሆነ ድረስ ግን ያው ወደኋላ ያ የተሰራውን ነገር አፍርሰን ወደ ኋላ እንደምንሄድ ነው የሚታየው እና አገራችን ወደ ልማት አተኩራ ድህነትን አጥፍታ የተራቡና ሌሎች ከሌላ ሀገር የመጡ ዜጎች የተጸየፉንን የሌብነት ማነው የድህነት መልክ አስወግደን እንግዲህ ሰዎች ለመጎብኘት ሊኖሩበት የማይከብዳት ሀገር እንድትሆን ነው ምኞቴ።